ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ቪዲዮ የሚሆነው ሪቪው ነው ያለኝ። ላይክ አንድ አዲስ ፕሮዳክት ገዝቻለሁ። እንደሚሰራ እና እንደማይሰራ አብረን እናያለን። ስዊት ስዋት። አሁን ከወለድኩኝ አንድ ወር ሆነኛል እና ኤክሰርሳይዝ መስራት ስለጀመርኩኝ ይሄኛው የሚለው ማለት ነው ስዊት ስዋት የሚያስፈልገን ላይክ መሮጥ ወይ ካርዲዮ በምንሰራበት ጊዜ በዛ ሰዓት የምንፈልግበት ቦታ ላይ አፕላይ እናደርገዋለን፣ እንቀባዋለን እና ሞር እንዲያልበን ያደርገናል ማለት ነው። ሰው በሞር ባላበን ቁጥር ዋተር ሪቴንሽን ባለ ቁጥር የመቀነስ ሳይሆን ቶሎ የምንፈልግበት ቦታ ላይ እንትን እንደርሳለን ማለት ነው። እና እስቲ እናየዋለን። አሁን ማድረግ የምፈልገው ሆዴጋ ነው። ሆዴጋ ቀብቼ ለአስር ደቂቃ ወይ ለአስራ አምስት ደቂቃ ብዙም ስፖርት መስራት አልጀመርኩም፣ ትንሽ መቆየት አለብኝ። ለአስር ወይ ለአስራ አምስት ደቂቃ ወይም እሰራለሁኝ ስፖርት እና እንዴት እንደሚጠቅም ካላበምን ካለ አሳያችኋለሁ። የማላብን ሰውነታችን የማላብ እንትኑ በጣም ሀይ ነው፣ ፕሮሞት ያደርግልናል ማለት ነው። ሞክሬው አላውቅም፣ ይሄ የመጀመሪያ ጊዜ ነው። አብረን እናያለን ምን እንደሚሰራ እና እንደማይሰራ ማለት ነው። አብሬው የገዛሁት ሌላው ቢኖ ለብቻ ነው የሚሸጠው። ይህንን ገዝቻለሁ አብሬው። አይ ቲንክ የፈለጋችሁትን ሌላ መጠቀም ትችላላችሁ፣ ግን እኔ ማየት ስለምፈልግ እንደሚጠቅም እና እንደማይጠቅም እውነተኛ እንደሚሰራ እና እንደማይሰራ ማየት ስለምፈልግ ለዛ ነው የገዛሁት። አሁን ላረግ የምፈልገው ያው እንዳልኩት 15 ደቂቃ ሃይ ካርዲዮ ለመስራት ሞክራለሁኝ እና ካላብን የሚጠቅም ከሆነ እሱን እናያለን አብረን። ሰው ይሄኛው የሚሸጠው $39 ነው። ሴንት ይሄኛው አብሮ የሚሸጠው $39 ለብቻ ነው የሚሸጠው። ይሄኛውን ለብቻ ከገዛን አብሮ ሳምፕል የሚመጣለ የዛኛው ማለት ነው። ሳምፕል ትንሽ የሚመጣለ ይህም ከፈለግን ይህንን ገዝተን በሳምፕሉ መጠቀም እንችላለን። ግን እኔ ለብቻ ነው ሁለቱንም የገዛሁት። አይ ሆፕ እንደሚጠቅም እንደሚረዳ ተስፋ አደርጋለሁ። እስቲ እንየው አብረን ምን አይነት ጥቅም እንዳለው። አሁን እንዳያችሁት ከሆነ አሁን የመጨረሻ ፋይናል ሪቪው እንሰጣለሁ። ከሰራሁበት በኋላ ይጠቅማል ወይ ለሚለው ስለሆነች ለእኔ ይጠቅሞኛል። በዛ ላይ ደግሞ ይህንን የወደድኩበት ምክንያት እንደምታዩት በጣም ምንድን ነው ስፖርት ስንሰራ አይንቀሳቀስም። ካለ አንዴ ካረግነው በኋላ ወደዚህ ወደ ታች ወደ ላይ ምናምን አይልም። ስለዚህ እሱን በጣም እንትን ብሎኛል። ይሄ ደግሞ ጫፉን ይሄ ጠርዙ የሚንቀሳ ምንድን ነው የሚያም ነገር አይደለም። በጣም ፍለክስብል ነው ነው ስናደርገው ያደረግ ነው የማይመስል ምንም አይሰማም። ለእሱ እንትን ብየዋለሁ። ለሚቀባው ወድጀዋለሁ። ለሚቀባው ደግሞ ስለ እውነት የተቀባበት ቦታ ላይ በጣም አልቦኛል።
ይጠቅማሉ አይጠቅምም የሚጠቅም ይመስለኛል እስቲ ሞር አያዋለሁ ሞር እየሰራ ያለውን ተጠቀመ ሌላ ሌላም ቪዲዮን ትልዬ እንግራችኋለሁ ፋይናል ሪቪው ይህም ቪዲዮ ከወደዳችሁት ሼር ማድረግ እንዳትረሱ ለእናት ለአባት ለእህት ለወንድም ለጎረቤት ሼር ማድረግ እንዳትረሱ እና ሰብስክራይብ አድርጉ በጣም አመሰግናለሁ